ሰላም ሰዎች እንዴት ናችሁ? ዛሬ የምናየው ሚሊተሪ ዲክታተርሺፕ ነው። The military dictatorship from 1974 to 1991 ሚሊተሪ ዲክታተርሺፕ የሆነ ወይ ደግሞ አምባገነናዊ የሆነ የወታደራዊ አገዛዝ የነበረበት ከ1974 ኃይለሥላሴ ከወረዱ በኋላ ማለት ነው እስከ 91 ጊዜ ያለውን ጊዜ ሲቹዌሽን እናያለን በኢትዮጵያ ማለት ነው። Consolidation of military dictatorship and measures taken ምንድነው? ወታደራዊ የሆነ አምባገነናዊ መንግስት አወቃቀሩና አቋቋሙ ምን ይመስል ነበረ? ሲቀጥል ደግሞ እነ ደርግ ወደ ስልጣን ከመጡ በኋላ ምን አይነት አክሽኖችን እንደወሰዱ እናያለን። Having put one in the monarchy, the Derg proclaimed itself the Provisional Military Administrative Council and assumed the full power. ልክ የደርግን የሞናርኪውን ስርዓት ካሳለቁትና ሁሉም ካሰሯቸው የሚወርዱትን ከስልጣን ካስወረዱ በኋላ እራሳቸውን እንደምን ብለው ይሰይማሉ? እንደ የሽግግር መንግስት ማለት ነው። የሽግግር መንግስት ማለት ላይክ አንደኛው ወርዶ ሌላኛው በስነስርዓት በህዝብ ኢሌክሽን እስከሚመጣ ድረስ ሀገሪቱን የሚያስተዳድር ማለት ነው። እና የዚህ የሽግግር መንግስት ስም ምንድን ነበር? ፕሮቪዥናል ሚሊተሪ አድሚኒስትሬቲቭ ካውንስል። እና በቃ ፓወሩን ያዙት በእጃቸው ለጊዜው። Both before and after 12 September 1974, the Derg took several measures. ደርግ ምንም ያህል አሁንም ኦፊሻሊ ስልጣኑን ያዘው እንጂ ኃይለሥላሴ ከመውረዳቸውን በፊት ከዛም በኋላ የተለያዩ ስራዎችን ሰርቷል፣ የተለያዩ እርምጃዎችን ወስደዋል። Among these, some of the major one were ከነዚህ ከወሰዷቸው እርምጃዎች መካከል የማይረሱት እነዚህ ነበሩ። የመጀመሪያው imprisonment of top military and civilian officials of the ኃይለሥላሴ reign. በኃይለ ሥላሴ ንጉሳዊ ስርዓት ውስጥ የነበሩ ከፍተኛ ቦታ ላይ የነበሩ የሚሊተሪ አዛዦች በጣም ከፍተኛ ለንጉሱ ቅርብ የሚባል ቦታ ላይ የነበሩ እንዲሁም ደግሞ የሲቪሊያን ኦፊሻሎች በማንኛውም ስልጣን ላይ የሚገኝ ኦፊሻልን ያስሩ ነበረ። ለምን? ለኃይለ ሥላሴ የሚቀርቡና የኃይለ ሥላሴ ሞናርኪ የሚደግፉ ከሆነ ማለት ነው። ሲቀጥል ደግሞ ባኒንግ ኦፍ ኦል አንቲ ገቨርንመንት ስትራይክስ ኤንድ ዴሞንስትሬሽንስ። ይሄ ደግሞ እነሱን የሚቃወማቸውን ማንኛውንም ስትራይክ ማለት አድማ፣ ዲሞንስትሬሽን ደግሞ ሰላማዊ ሰልፎች ናቸው። ስለዚህ ይህንን መንግስት ለመቃወም የሚወጡ የማንኞቹን ተቃውሞች ባን ማድረግ መከልከል ነበረ ሌላኛው የወሰዱት እርምጃ። በሶስተኝነት ሪፕሬሽንስ ኦፍ ኦል ፎርምስ ኦፍ ፕሮቴስት። ምንም አይነት እነሱን የሚቃወሙ ተቃውሞች በተለያየ ቦታ ሲነሱ ምንድን ነበር የሚያደርጉት? ያዳፍናሉ ወይ ደግሞ በሰው ፊት እንዳይወጡ ይገሏቸዋል፣ ያሳፍኗቸዋል፣ ድምጻቸው እንዳይሰማ ማለት ነው። ስለዚህ የሆነ ተቃውሞ ሲደርስባቸው ምንድን ነው የሚያደርጉት? ወዲያውኑ እንዲያውም በጣም የተለመደው በደርግ ጊዜ መግደል ነበረ። ይገሏቸዋል፣ ከዛ ጸዳ በቃ። Executions of 52 renowned officials and functionaries of the old reign, as well as General Aman Mikhail Amdom, the Derg's chairman in November 1974. ከዛ በኋላ 52 የሚሆኑ ታዋቂ ኦፊሻሎች፣ ባለስልጣናት እንዲሁም ደግሞ አገልጋዮች በንጉሳዊ ስርዓት ማለት ነው ይገደላሉ። ከነዚህ መካከል ጀነራል አማን ሚካኤል አምዶም አለበት እና አማን ሚካኤል አምዶም ደግሞ የመጀመሪያው የደርግ ሲመሰረት ፕራይም ሚኒስተር ተደርጎ የተሾመው ነው። ቼርማን ፈርስት ቼርማን ኦፍ ደርግ ባለፈው ቪዲዮችን ላይ አይተናል። አማን ሚካኤል አምዶም ነበረ። ይሄ ሰውዬ ሳይቀር ኖቬምበር 1974 ላይ ይገደላል ማለት ነው። Conduct of the development through corporation campaign of the ዘመቻ to spread literacy and organize the peasantry begins from 1974. ከዛ ከ1974 በኋላ ምን ፕላን ያደርጋሉ? እድገት በህብረት በማለት ሰው ሶሻሊስት የሆነ ፖሊሲን በመከተል ማለት ነው ዘመቻ የሚል ይይዛሉ፣ መሪ ቃል ማለት ነው። ከዛ ሊትሬሲን ለማስፋፋት፣ መሀይምነትን ለማጥፋት እና ሁሉም ሰው ምሁር እንዲሆን ለማድረግ እንዲሁም ደግሞ ፔዛንቶቹን ምንድን ነው ገበሬዎችን በማደራጀት አንድ ላይ እንዲማሩ በማድረግ ፕላን አወጣ። መቼ ነው? ከ1974 ጀምሮ። ስለዚህ በጥያቄያችን ላይ ማለት ነው በ1974 የተካሄደው ዘመቻ ምን ላይ ያተኩር ነበር ከተባለ እነዚህ ፔዛንቶች እና ያልተማሩ ማህበረሰቦችን ሊትሬት ለማድረግ ሲባል የተያዘ ፕሮግራም ነበር እና በዛ ላይ ሲሰራ የነበረ ነው። Proclamation of Ethiopian Socialism and adoption of the official name of the Provisional Government of Socialist Ethiopia. ሌላው የተሰራው ምንድነው? ኢትዮጵያን ሶሻሊዝም ማድረግ፣ ፕሮክሌም ማድረግ፣ ኦልሬዲ ማጽደቅ ሶሻሊዝምን በኢትዮጵያ ማለት ነው። ከዛ የኢትዮጵያን ስም ደግሞ ወደ ፕሮቪዥናል ገቨርንመንት ኦፍ ሶሻሊስት ኢትዮጵያ ተብሎ ተቀየረ ማለት ነው።
ወደ ምን ፕሮቪዥናል ገቨርንመንት ኦፍ ሶሻሊስት ኢትዮጵያ የሶሻሊስት የሆነችው ኢትዮጵያ የሽግግር መንግስት ማለት ነው። ናሽናላይዜሽን ኦፍ ባንክ ኢንሹራንስ ኢንዱስትሪያል ኤንድ ኮሜርሻል ካምፓኒስ አስ ዌል አስ ሩራል ኤንድ አርባን ላንድስ ኢን 1975 ይሄንን ያ ኦብቪየስሊ ማንም የሚያውቀው ነው። በደርግ ጊዜ ከተሰሩት ዋና ነገሮች መካከል የግል የነበሩ ካምፓኒዎች፣ ኢንሹራንሶች እና ምንም አይነት ብዙዎቹ ሀብቶች ከባባድ ኢንዱስትሪዎች በግለሰብ እጅ የነበሩት ናሽናላይዝ ተደርጓል። የናሽናላይዝ መደረግ ማለት የሀገር ንብረት ናቸው ሁሉም እና በእነዚህ ንብረቶች ላይ የመወሰን መብት የሚኖረው መንግስት ነው ማለት ነው። ይሄ ናሽናላይዜሽን ኦፍ እነዚህ ፕሮፐርቲዎች እና ካምፓኒዎች ደግሞ የተካሄደው በ1975 ነው። እነዚህ ፕሮፐርቲዎች በከተማም በገጠርም ያሉትን ነው። Elimination of opponents to the personal dictatorship of መንግስቱ ኃይለማርያም was completed between 1977 and 1978 ኦፖነንት ማለት ተቀናቃኞች ናቸው። ቅድም አንደኛው ማነው ሚካኤል አምዶም የነበረው የደርግ መሪ ስለሞተ አሁን የሚተካው መንግስቱ ኃይለማርያም ነው። መንግስቱ ኃይለማርያም ደግሞ ዲክታተር የሆነ ሩለር ነበረ። ስለዚህ እሱን የሚቃወመው ማንኛውንም ኦፖነንት ኢሊሚኔት ያደርግ ነበረ። መቼ ኢሊሚኔት ማድረጉን ሲጀመር የጨርሰው በ1977 እና 78 ነው። ኢትዮጵያ ሶሻሊስት ሙቭመንት ወይ ደግሞ ሜሶን the Derg began with its called the Red Terror against the Ethiopian People Revolutionary Party whose counter-attack was designed as White Terror። ከዛ ሜሶን የሚባለው ይሄ ሜሶን ባይ ዘ ዌይ የኢትዮጵያን ሶሻሊስት ሙቭመንት ሲሆን አንድ ጊዜ ከደርግ ጋር ያብራል። ከዛ ደግሞ የሆነ ነገሩ ፖሊሲው ሲያስጠላው ደርግን የሚቃወም ከዛ ደግሞ ድጋሚ የሆነ ሀሳብ ሲኖራቸው የሚስማማ ወጣ ገባ እያለ ደርግን የሚደግፍ ነበረ፣ እንዲሁም የሚቃወም ነበረ። ግን አሁን ላይ ደርግ በዚህ ስር እንዳለ በኢትዮጵያን ሶሻሊስት ሙቭመንት ወይ ደግሞ ሜሶን ላይ እንዳለ ሬድ ቴረር ይከፍታል። አሁን ስናወራ የነበረውን የሚቃወሙትን ሁሉ ኤሊሚኔት ማድረግና መግደል። ይሄ ምን ይባል ነበረ? ቀይ ሽብር ይባል ነበረ። ህዝቡን በቃ ጭፍጭፍ ነበር የሚያደርገው እሱን ማይደግፉት ከሆነ ማለት ነው። ከዛ አሁን ደግሞ ደርግ ላይ ኮንትር የሆነ አታክ፣ ኮንትር አታክ ማለት ስትጠቁ ድጋሚ ምላሽ መልሳችሁ ስታጠቁ እንደዛ እንደማለት ነው። ዋይት ቴረር ወይ ደግሞ ነጭ ሽብር መሰረቱበት እና ማናቸው ይሄንን የመሰረቱበት ከህዝብ የተውጣጡ የደርግ ተቃዋሚዎች ማለት ነው። እነዚህ ደግሞ ኢትዮጵያን ፒፕል ሪቮሉሽነሪ ፓርቲ ይባል ነበር ይሄ ኦርጋናይዜሽን። ስለዚህ ህዝቡ ይሄንን ፓርቲ አቋቁሞ እሱን አታክ ማድረግ ጀመሩ ማለት ነው። ቀይ ሽብርና ነጭ ሽብር። ነጩ የህዝቦቹ ነው፣ ቀዩ ደግሞ የደርግ ነው። however before the Derg could totally eliminate the Ethiopian People Revolutionary Party from the town it faced the challenge of a different kind እና መጀመሪያ ይሄ ከህዝብ የመጣበትና የነጭ ሽብር መቋቋምና ሳያጠፋ ኢሊሚኔት ሳያደርግ በፊት ሌላ ችግር ተነሳበት። this was the invasion of Somalia። ከየት መጣ ሳይለው ሶማሊያ ኢትዮጵያን መውረር ጀመረች። ይሄንን በሶማሊያን ኢንቬዥን ላይ አይተናል። በደንብ ለማየት ተመልሳችሁ የባለፈውን ቪዲዮ እዩት። ግን ደግሞ ዝም ብለን ሰምራይዝ እናድርገው ምን ይመስል እንደነበረ። ኢትዮጵያ ደርግ ምንም ባልጠበቀው መንገድ ሶማሊ መታ ኢንቬት ታደርገናለች፣ ታጠቃናለች ማለት ነው። የኢትዮጵያ አርሚ ደግሞ ያኔ 50,000 ምናምን የሚሆኑት በደንብ እንኳን አርምድ አልተደረጉም፣ ጥሩ መሳሪያ እንኳን የላቸውም። ምክንያቱም የመሳሪያ ሰጪያችን ወይ ደግሞ ደጋፊያችን ዩኤስኤ ነበረች። አሁን ደግሞ ሶሻሊስት ምናምን ሆነን ከዩኤስኤ ጋር ያለን ሪሌሽንሽፕ ተሻክሯል እና አደግፈንም ከዚህ በኋላ። በሌላ በኩል ደግሞ እንዲያውም በ1973 ለኃይለ ስላሴ በጣም ቃል ገብታላቸው ነበረ ዩኤስኤ ማለት ነው። ወዳጅነታቸው ከቀጠለ ከ100 ሚሊዮን በላይ የሚሆን የዩኤስ ዶላር የመሳሪያ ድጋፍ እንደምታደርግልን። ነገር ግን አልቀጠለም ግንኙነታችን፣ ለዛ ምንም ደጋፊ የለንም። በሌላ በኩል ደግሞ ሶማሌ እኛን ለመውረድ በጣም በቂ ዝግጅትና ብዙ መሳሪያ አላት። ሲቀጥል ደግሞ እሷም ሶሻሊስት ስለነበረች ከዩኤስኤስአር ወይ ደግሞ ከሶቪየት ዩኒየን ጋር ጥብቅ የሆነ ድጋፍ ይሰጣት ነበረ፣ በማቴሪያልም በሞራልም በምናምንም ማለት ነው። ከዛም በኋላ ለብዙ ጊዜ ፕሪፔር እያደረገ ቆይቶ ሰይድ ቤር የሚባለው የሶማሊያ ሊደር ማለት ነው። ልክ ኢትዮጵያ ውስጥ አብዮት ሲነሳ ሰው እርስ በርሱ ሲጋጭ እንደዚህ ጦርነት ምናምን ሲመጣ አይ ዊል ዴፊኔትሊ ኢንቬድ ሄር ብሎ ወሰነ። በቃ ሊይዘን ማለት ነው፣ ሊወረን። ከዛ በ1974 ላይ ተዘጋጀበት በደንብ። ነገር ግን ፕራክቲካሊ መጥቶ በ1977 ነው ኢትዮጵያን የወረራት ማለት ነው። ከዛ አብዛኛውን የዌስተርኑን የኢትዮጵያ ፓርት ኮንትሮል ማድረግ ችሎ ነበር፣ ውርር አድርጎን ነበረ። ከዛም በኋላ ግን ደርግ አላደል የኢትዮጵያ ሕዝብ የሀገር ፍቅር ስሜቱ ተቀሰቀሰ። ሁሉም ምንም ያህል እዚሁ እርስ በርሳቸው ቢጋጩም ኤክስተርናል ወራሪ ሲመጣብን ሁልጊዜም ኮርፖሬት እናደርጋለን። ስለዚህ አንድ ላይ ሁሉም ተባበረና 300,000 የሚሆን ሚሊታ ማለት
ምንድነው ከኖርማል አርሚ ውጪ ሁሌም የሚሰለጥኑ ሬጉላር የሆኑ አርሚዎች አሉ። ከነሱ ውጪ ከየሰፈሩ አሁን ባለፈው ሲደረግ እንደነበር ኢትዮጵያ ውስጥ ማለት ነው ከረንትሊ ማለት ነው ሰው እየተውጣጣ ምናምን ከየመንደሩ ተማሪው አጭር ስልጠና እየተሰጣቸው ከዛ ወታደር የሚሆንበት ሲስተም ማለት ነው። እንደሱ አይነት 300,000 የሚሆኑ ህዝቦችን አቋቋመና ጦርነቱ ላይ እንዲሳተፉ አደረገ። ከዛም በኋላ ደግሞ ምንድነው ኢትዮጵያ ኦልሬዲ ሶሻሊስት ሆና ነበር። መቼ ነው የሆነችው? በ74 ነው የሆነችው። ስለዚህ ከደርግ ምን ጀመረ? ከሶቪየት ጋር ሪሌሽንሺፕ ማለት ነው። እኛ ኦልሬዲ ሶሻል ሆነናል፣ ዋን ግሩፕ ነን፣ ማርክሲስት እና ሌኒስት አይዲዮሎጂን የምንከተለው ምናምን ብሎ ከማን ጋር? ከሶቪየት ጋር ሪሌሽንሺፕ መሰረተ ማለት ነው። ከዛ ሶቪየት ደግሞ የድሮዋን ጓደኛዋን ሶማሌን ትታ እኛን መደገፍ ጀመረች። ሶቪየት ብቻ አልነበረችም፣ ኩባም ሳውዝ የመንም እኛን ነበር የሚደግፉት። ስለዚህ ከነሱ በምናገኘው እርዳታና ከውስጥ በነበረውም ተነሳሽነትና ፓትሪዮቲክ የሆነ ፊሊንግ እነዚህን ሶማሌዎች ወደ ኦቨርትሮ አደረግናቸው፣ ከቦታችን ከድንበራችን አስወጣናቸው ማለት ነው። አንዴ ሶማሊያ ላይ ድል ከተጎናጸፍን በኋላ ኦልሬዲ ወደ ነበርንበት የሀገር ውስጥ ጉዳይ ተመለስን ማለት ነው። ከዛ ምንድነው የመጀመሪያው ደርግ ያደረገው ነገር? ሬድ ቴረርን ተጠቅሞ ይሄ ተቋቁሞ የነበሩትን የኢትዮጵያን ፒፕል ሪቮሉሽነሪ ፓርቲ ደመሰሰ ማለት ነው። እንዴት ነበር የደመሰሰው? ላይክ አናውንስ አደረገ። ከዚህ በኋላ በሚሊቴሪ አሊያንስ አንድ ላይ ሰርተን ነበር አይደለ ሀገራችን ነፃ ለመውጣት። ሲቀጥል ደግሞ በሬድ ቴረር ብዙ ህዝቦችን የሚቃወሙትን ገሏል። ስለዚህ በይፋ ይሄንን ኢፒአርፒ ከዚህ በኋላ አይኖርም ብሎ አወጀ። በዚህም ምክንያት ላይክ ብዙ ሰዎች ተቀበሉት። ምክንያቱም ይሄንን ተቃውሞ ከቀጠሉ ብዙ ደምና የንጹሃን ደም መፍሰሱ ስለማይቀር ብዙም ችግር ላለመፍጠር ተብሎ እሺ በቃ ተብሎ አክሰፕት ተደረገና ዲዞልቭድ ሆነ ወይ ደግሞ እነዛ ፈረሱ ማለት ነው። ነገር ግን አንዳንድ በጣም ዲተርሚነንት የሆኑና የደርግን መውደቅ የሚፈልጉ ፓርቲዎች ምን ያደርጋሉ? ወደ ኖርዘርኑ ከነበሩበት ከአዲስ አበባ ምናምን ወጥተው ወደ ኖርዘርን ፓርት ኦፍ ኢትዮጵያ ይሄዱና ትግላቸውን ይጀምራሉ። እዛ ሲሄድ ደግሞ ጉሪላ ፋይቲንግ ነበር ደግሞ የሚጠቀሙት ማለት እዛም ወታደሮች አሉ ኦፍኮርስ እና እነሱን ሊገሏቸው። ስለዚህ በሽምቅ ውጊያ አማካኝነት እዛ እነሱን ፋይት ማድረግ ይጀምራሉ ማለት ነው። ከዛ በ1977 ደግሞ ቅድም ከደርግ ሳይድ የነበረው ሜሶን የሚባለው ኢትዮጵያን ሶሻሊስት ሙቭመንት ማለት ነው አጌኒስት ደርግ ይሆናል። አጌኒስት ደርግ ማለት አሁን የደርግ ጠላት ሆኖ ይቆማል ማለት ነው። The second issue which took attention of the Derg was the task of party formation. ሌላኛው የደርግን ኮንሰፕት ወይ ደግሞ ትኩረት የወሰደው ነገር ፓርቲ ፎርም መደረግ ተጀመረ። ሁሉም ሰው ፓርቲ ማቋቋም ማለት ነው። ይሄ ደግሞ ዲክታተር ሲስተም ውስጥ ወይ ደግሞ አምባገነናዊ ለሆነ ፎርቢድን ነው። The Derg has planned for a communist party's formation by merging political organization that supported it. ከዛ በፊት ግን ደርግ ራሱ ምን አስቦ ነበር? ራሱን ወይ ደግሞ ደርግን የሚደግፉትን ፓርቲዎች አንድ ላይ አድርጎ መርጅ አድርጎ ሶሻሊስት የሆነ ወይ ደግሞ ኮሚኒስት የሆነ ፓርቲ የመመስረት ፕላን ነበረው። But it changed the strategy of party formation in 1979 from unity of different political organization to recruitment of individual loyalty of the military government. ከዛ በኋላ ግን በ1979 ይህንን ሀሳቡን ተው ፓርቲ መመስረቱን ማለት ነው። ለምን ቢባል እሱን የሚቃወሙት ሌላ ብዙ ኦርጋናይዜሽኖች አንድ ላይ ሆኖ እሱን ሊገለብጡ ስለሚችሉ ለሱ ሎያል እንዲሆኑ ማድረግ ባልችልስ ብሎ በማሰብ ይሄ ፓርቲ ፎርም የማድረጉን ነገር ሀሳቡን ተው ማለት ነው። Using the strategy, a party known as Workers' Party of Ethiopia, Worker Party የኢትዮጵያ የሰራተኞች ማህበር, and Mengistu become its Secretary General in September 1984. ከዛ ይሄ የኢትዮጵያ የሰራተኞች ማህበር ከተቋቋመ በኋላ መንግስቱ የዚህ ማህበር ዋና አስተዳዳሪ ወይ ደግሞ ጀነራል ሆኖ ራሱን ይሾማል ማለት በ1989 መስከረም ላይ። This event marked the peak of the military dictatorship. ይሄ ኢቨንት ምንድን ነበር ማርክ ያደረገው? ላይክ በቃ ከሽግግር መንግስትነት ራሳቸውን አውጥቶ ኦልሬዲ ኮንትሮል አድርገው ሀገሪቷን አምባገነናዊ በሆነ መንገድ ሩል ማድረጋቸውን የሚያሳይበት የመጨረሻው ፒክ ላይ ነበረ። ስለዚህ እንዳትረሱ ምንድነው ማርክ ያደረገው ዲክታተርሺፕ ውስጥ እየገባች እንደነበር ኢትዮጵያ ከተባለ መንግስቱ ራሱን ወርከር ፓርቲ ኦፍ ኢትዮጵያ ብሎ ከመሰረተ በኋላ ራሱን ሴክሬታሪ ጀነራል አድርጎ የሾመ ጊዜ ነበረ። As we shall see below, it's also marked the beginning of the occurrence of events which hastened the downfall of military dictatorship. ከታች የምናያቸው ነገሮች በሙሉ የመንግስት ወይ ደግሞ የደርግ ለመውደቅ በጣም ያፋጠሩት ጊዜውን ያቀረቡለት ነው። ባይ ዘ ዌይ ከላይ ያየነውን የወርከር ፓርቲ ኦፍ ኢትዮጵያን የመሰረተው ከላይ አቅዶት የነበረው ፕላን አለ፣ ፓርቲ የመመስረት ፕላን ማለት ነው። እሱን ለማሳካት በተዘዋዋሪ ማለት ነው ይህንን የወርከር ፓርቲ የመሰረተው።
The third issue was the separation of opposition groups and the freedom fighters which had their base on the north part of Ethiopia. ከዚህ በኋላ የመጣው ኬዝ ምንድነው? ቅድም ሸሽተው ወደ ኖርዘርን በኩል የሄዱት ተቃዋሚዎች እና ነጭ ሸብሮች ማለት ነው። ሌሎች ደግሞ እዚሁ ሆኖ ለነጻነት ወይ ደግሞ ፍሪደም የሚጠይቁ ሰዎች የሚደርስባቸው ጭቆና ጉዳይ ነበረ። This were the Ethiopian Democratic Union ለነጻነት ከተመሰረቱና ደርግን በመቃወም የተነሱ ፓርቲዎችን ነው አሁን የምናየው። አንደኛው ኢትዮጵያን ዲሞክራቲክ ዩኒየን ይባላል። ሌላኛው ደግሞ ራሳቸውን ነጻ መውጣት ነው የሚፈልጉት። ስለዚህም ቪዲዮ አለን። ኢትዮጵያን ኤርትራን ፒፕል ሊበሬሽን ፍሮንት ነው፣ የኤርትራ ነጻ አውጪ ግንባር ማለት ነው። ሌላው ደግሞ ትግራይ ፒፕል ሊበሬሽን ፍሮንት። እነዚህ ደግሞ ሌላኞቹ ትግራይ ትገንጠል የሚሉ ምንድነው የትግራይ ነጻ አውጪ ግንባሮች ነበሩ። ሶስት ፓርቲ ያየ ኢዲዩ የምንለው ወይ ደግሞ ኢትዮጵያን ዲሞክራቲክ ዩኒየን ኢመርጅድ አስ ኦንሊ አፍተር ዘ ዳውንፎል ኦፍ ዘ ኦልድ ሬን እና ልክ የኃይለ ሥላሴ መንግስት እንደወደቀ ነበር ይሄ ፓርቲ የተቋቋመው። ኢትስ ሊደር ወዝ ራስ መንገሻ ስዩም a grandson of Emperor Yohannes the Fourth who has married to the granddaughter of ኃይለ ሥላሴ the first። ስለዚህ ይሄ ሰውዬ የኢትዮጵያ ዲሞክራቲክ ዩኒየን ያቋቋመው ወይ ደግሞ የመሰረተው የሚመራው ሰውዬ ራስ መንገሻ ስዩም ይባላል። ራስ መንገሻ ስዩም የምናውቃቸው የአጼ ሚኒሊክ የልጅ ልጅ ነበረ። ያገባው ደግሞ የኃይለ ሥላሴን ልጅ ነው ማለት ነው። Members of the EDU were mainly northern aristocrats and high-ranking military officers of the old reign። የዚህ የኢዲዩ ኢትዮጵያን ዲሞክራቲክ ዩኒየን ሜምበሮች ማለት ነው ከፍተኛ የሚሊቴሪ ክፍል ውስጥ ይገኙ የነበረው በንጉሳዊ ስርዓት ማለት ነው። አብዛኞቹ ተገልሏል፣ ግን ከዛ የተረፉትና በጣም ኖርዘርን አካባቢ ብዙ ነገስታት አልነበሩ። ከዛ የመጡ አሪስቶክራቶች ብቻ ብዙ የንጉስ ዘርም ስለሆነ ሰውየው ያለበት ትላልቅ ፓርቲ ላይ የሚገኙ ሰዎች ሜምበር ናቸው እዚህ ውስጥ። ኢዲዩ was thus fighting to restore the feudal monarchy። ስለዚህ ኢትዮጵያን ዲሞክራቲክ ዩኒየን ለምንድነው ፋይት የሚያደርገው ካላችሁ ኢትዮጵያ ድጋሚ ንጉሳዊ አሰራር ውስጥ እንድትገባ ነው እነሱ የሚፈልጉት ማለት ነው። there was some fighting between the EDU and the ደርግ እና በደርግና በእነዚህ ኢትዮጵያን ዲሞክራቲክ ዩኒየን መካከል ፋይት ተነስቶ ነበረ። the EDU also fought against the TPLF in ትግራይ። ኢዲዩ የሚቃወመው ደርግን ብቻ አልነበረም፣ ትግራይ ትገንጠል እያሉ የትግራይ ፖለቲካል ሊበርቲ ፍሮንቶችንም ይቃወም ነበር። where both had their bases እና ሁለቱም ኢዲዩም ቲፒኤልኤፍም ትግራይ ላይ ነበሩ። in this fight the EDU made a crash defeat and was totally driven out of ትግራይ። ከዛ ቲፒኤልኤፎች ኢዲዩን እና በሌሎች ደርግም ኢዲዩን ፋይት ያደርገዋል። ኢዲዮች ወይ ደግሞ እነዚህ ሞናርኪ ሪስቶር ይደረግ የሚሉ ሰዎች ቶታሊ ከጨዋታው ውጭ ሆነው ከትግራይ ወጡ ማለት ነው። ክራሽ ተደርገው ስለሽ ተሸነፉ በቃ። In May 1976, the Derg issued a 9-point program for the solution of Eritrean problem. የኤርትራን ፕሮብሌም ደግሞ አይተነዋል ባለፈው። መገንጠል ይፈልጋሉ። ከ61 ጀምሮ ተገንጥለው እስኪወጡ እስከ 91 ድረስ ሲታገሉ የነበሩ ግሩፖች ናቸው የትግራይ ነጻ አውጪዎች፣ የኤርትራ ነጻ አውጪዎች ደግሞ ማለት ነው። ስለዚህ ሌላኛው ችግር የኤርትራ ፕሮብሌም ሆኖ መጣ በ1976። but there was no agreement and negotiation broke out። ነገር ግን በኤርትራና በደርግ መካከል ምንም አይነት ስምምነትም ይሁን ምንድነው እርስ በርሳቸው ለመታረቅ ለመነጋገር ያደረጉት ሙከራ ምናምን አልነበረም። In the following year, when the invasion from Somalia diverted the Derg attention, the Eritrean People Liberty Front greatly expanded its control over Eritrea። ከዛ በኋላ ባለፈው ኤርትራዎች ሶማሌዎች እኛን ወረውን ኮንትሮል ለማድረግ በሚሞክሩ ጊዜ የደርግ አቴንሽን እና የኢትዮጵያን አቴንሽን ሙሉ ለሙሉ ወደ እነሱ ዞሮ ነበረ። ስለዚህ የኤርትራን ፒፕል ሊበርቲ ፍሮንት ምን ሲሰራ ነበረ? የኤርትራ ግዛቱን ሲያስፋፋና ሰው ኢንፍሉዌንስ እያደረገ ወይ ደግሞ የሚገነጠሉበትን ዋና ነገሮች እያመቻቸን የቆየው። ኢት ኢንሰርክልድ አስመራ ኤንድ ፑት ምጽዋ አንደር ሲች። ማለትም አስመራን ተቆጣጠራት። ያኔ የኤርትራ ፓርት አልነበረችም፣ ተቆጣጠሯት አስመራን። ሲቀጥል ደግሞ ምጽዋን ከበቧት፣ ኦልሬዲ የራሳቸው አደረጓት ማለት ይቻላል። the end of 1977 only 5% of Eritrean remained under the control of Derg። በ1977 ማለት ነው 5% የሚሆነው የኤርትራ ክፍል ብቻ ነው በደርግ ቁጥጥር ስር የነበረው ማለት ነው። ስለዚህ ሆል ኤርትራ በደርግ ቁጥጥር ስር ነበረች። ከዛ በኋላ ግን እነዚህ የኤርትራ ነጻ አውጪ ግንባሮች ቀስ በቀስ ሁሉንም ነገር ከደርግ ፈልቅቀው 5% ብቻ ነበር በደርግ ስር የቆየው።
The situation was revised immediately after victory over Somalia. ነገር ግን እንደዚህ ሆኖ ሊቀጥል የቻለው ሶማሊያን እስክናሸንፋት ብቻ ነበር። ምክንያቱም እነዚህ የኤርትራ ነፃ አውጪዎች ይህንን ነገር ሲሰሩ የነበረው የደርግን መዞርና አቴንሽን ወደ ሶማሊ መዞር ተከትለው ነው። ስለዚህ ልክ እንዳሸነፍናት ደርግ ወደዚህ ፊቱን ሲያዞር ማለት ነው ነገሩ የተገላቢጦሽ ሆነ። With fierce confidence in the Derg started a massive attack against EPLF. ከዛ ደርግ እንደለመደው ከፍተኛ የሆነ ጥቃት የኤርትራን ፒፕል ሊበርቲ ፍሮንት ላይ አደረሰባቸው። The pressure of the massive attack forced the EPLF to evacuate many of the territories held. ከዛ በድንጋጤ በጣም ማሲቭ የሆነ አታክ ስላደረሰባቸው ከባድ የሆነ ውድመት ስላደረሰባቸው የያዙትን ቦታዎች እየለቀቁ ሸሹ ማለት ነው። In spite of this, the Derg did not succeed in expelling the EPLF from the strong base as Nakfa in northern Eritrea. ቢሆንም ግን ምንም ያህል ያባራቸውና የያዙትን ቴሪቶሪ ያስለቀቃቸው እንጂ ከቤዛቸው አላስወጣቸውም። ቤዛቸው ማለት ኦልሬዲ የሚሰበሰቡበት ስራ ዋናው እንደ ሄድ ኳርተራቸው ማለት ነው የሚሰሩበትን ናክፋ የሚባለውን ቦታቸው ከዛ አላስነሳቸውም። ይሄ ናክፋ የሚባለው ቦታ ኖርዘርን ኤርትራ ላይ የሚገኝ ቦታ ነው። The Derg made another attempt of eliminating EPLF in 1982. እና ደርግ እስከነጭራሹ ኤርትራውያን እንዲገነጠሉ ምንም አይነት ፕላን የሌለው ሩለር ነው። ስለዚህ ኢፒኤልኤፎችን ለማጥፋት ድጋሚ በ1982 ሞክሮ ነበረ። This time attack against the EPLF were carried out under the so-called Red Star campaign. እና እነዚህ ድጋሚ ኢፒኤልኤፍን ለማጥፋት ያደረገው ሙከራ ደግሞ ሬድ ስታር ካምፔን ይባል ነበረ። Again failed to eliminate EPLF. ይሄ ድጋሚ ያቋቋመው ሬድ ስታር ካምፔን የሚባለው ኢፒኤልን የማጥፋት ሙከራ ወይ ደግሞ ድርጅት አልሳካለትም እና ኢፒኤልኤፍን ማጥፋት አልቻለም። The Derg was following an irresponsible and undemocratic course of action in its attempt to solve the Eritrean problem, a course of action which failed to attain its goal. ማለት ደርግ ማንኛውም ነገር አቴን ለማድረግ አሁን ለምሳሌ ኤርትራ እንዳትገነጠል ለማድረግ እና ኢፒኤልኤፍን ለማጥፋት ሲጠቀምበት የነበረው ፕሮብሌም ሶልቭ የማድረጊያ መንገድ በጣም አንዲሞክራቲክ እና ኢሪስፖንሲብል የሆነ ነው። ህዝቦችን እንደሚያፈሳል ላይክ መጨፍጨፍ ነው ላይክ ምንም አይነት ሪዝነብል የሆነ ቲንኪንግ የለውም ፕሮብሌም ሶልቭ የሚያደርግበት መንገድ። ለዛም ነው ጎሉን ፐርፌክትሊ ማሳካት ያልቻለው። Another political force fighting the Derg in the north was the TPLF. በሰሜኑ በኩል ሲዋጋ የነበረው ከኢፒኤልኤፍ ጋር ብቻ አልነበረም ከቲፒኤልኤፍም ጋር ነበር። ቲፒኤልኤፍ ማለት አሁንም ያሉት ሰዎች ናቸው። ትግራይ ፖለቲካል ሊበርቲ ፍሮንት ምንላቸው ናቸው እና ነፃ አውጪ ግንባሮች ናቸው እነዚህ። It was founded by a small group of university students who fled to Tigray in 1975. ይሄ ፓርቲ የተመሰረተው በዩኒቨርሲቲ ተማሪዎች ነው። ትንሽ ስሞል ግሩፕ ነበሩና ወደ ትግራይ በ1975 የተሰደዱ ትንሽ የዩኒቨርሲቲ ተማሪዎች ናቸው። እነዚህ ናቸው ሀሳቡን አቋቁመው ትልቅ ያደረጉት። They began their struggle in Debit, a place located in the lowland of Adiabo in western Tigray. ይሄንን ነገር ስትራግል ወይ ደግሞ ትግል የጀመሩት መጀመሪያ እንደ ክርክር ነገር ነው ማለት ይሄ ነገር እንደ ክርክር ነው የጀመሩት ጉዳዩ። ከዛ ይህንን ክርክር ውይይት ምናምን ደግሞ የሚያካሂዱት አዲያቦ የሚባል የዌስተርን ትግራይ ቦታ ላይ ነበረ። አዲያቦ ዌስተርን ትግራይ ላይ Initially the TPLF obtained some support from the EPLF, mainly in a military training and supply of some rifles. መጀመሪያ ላይ TPLF ሲቋቋም ትግራይ የመገንጠል ሀሳብ ማለት ነው ከኤርትራን ፒፕል ሊበርቲ ፍሮንት ድጋፍ አግኝቶ ነበር በሚሊቴሪ እና በአንዳንድ ነገሮች ማለት ነው። ምክንያቱም ያው ከኤርትራ ውስጥ ትግራይን ይዘው መገንጠል የሚፈልጉ some ፓርቶች ስለነበሩ ነው። In the first phase of the struggle እና ስትራግሉ ምን ይመስል ነበር TPLF ፋይት ሲያደርጉ ምናምን ማለት ነው። TPLF was engaged in a bloody civil war with the EDU. መጀመሪያ ቲፒኤልኤፍ እና ኢዲዩ ተመሳሳይ ቤዝን ያላቸው ትግራይ ውስጥ ናቸው ብለን ከላይ እርስ በርሳቸው ፋይት ሲያደርጉ እንደነበርና ኢዲዩ ተሸንፎ እንደወጣ አይተናል። ስለዚህ ብለድ የሆነ ሲቪል ዋር ከኢዲዩ ጋር አድርጎ ነበረ። Having defeated and expelled the EDU from Tigray, the TPLF gradually expanded its control over Tigray. አንዴት ኢዲዩን ካሸነፈ በኋላ ምንድነው በጣም አላ ከፍ እያለ ግዛቱንም አስፍቶ መላ ትግራይን ይሄ ሀሳብ ወረረው ማለት ነው።
It also fought against EPRP and drove it away from Tigray. ቀስ በቀስ ከኢትዮጵያን ፒፕል ሪቮሉሽነሪ ፓርቲ ቅድም ከአዲስ አበባ ሸሽተው ወደ ኖርዘርን ፓርቲ ሄደው የተደራጁት የህዝብ እንዲያውም ዋይት ቴረርስ እንላቸው የነበሩት ማለት ነው። ከእነሱ ጋር ፋይት ማድረግ ጀመረ ቲፒኤልኤፍ። ምክንያቱም ትግራይ ሊበርቲ ፍሮንቶች ራሳቸውን መቻል ነው የሚፈልጉት። ኢትዮጵያን ፒፕል ሪቮሉሽነሪ ፓርቲ ደግሞ ኢትዮጵያ እንደሆነች ሆኑ ግን ዲክታተር የሆነ ሲስተም እንዳይኖር ነው የሚቃወሙት። ስለዚህ እነሱንም እርስ በርሳቸው ፋይት ማድረግ ጀመሩ። One of the earliest engagement with the Derg army was against the force dispatched under the so-called Raza campaign. In this engagement, the TPLF ambushed the Derg force and forced it to surrender. ደርግና ቲፒኤልኤፍ አንድ ላይ ጦርነት ከገጠሙባቸው ቦታዎች መካከል አንደኛው የራዛ ካምፔኑ ነው እና በዚህ የራዛ ካምፔን ላይ የቲፒኤልኤፍ ወታደሮች የደርጎችን ይቆጣጠሯቸዋል፣ ያሸንፏቸዋል ማለት ነው። ስለዚህ ራዛ ካምፔን ላይ ያሸንፈው ማን ነበር ከተባለ ከደርግና ቲፒኤልኤፎች ነበሩ። In the following year, the TPLF consolidated its power and expanded its military resource to become the leading force in the struggle against the military rule. ቀስ በቀስ ቲፒኤልኤፎች ራሳቸውን በጣም ኦርጋናይዝ ማድረግና ማደራጀታቸውን ቀጠሉ። ከዛ በቃ በሀገሪቱ ውስጥ አለ የተባለ የሚሊተሪ ሊዲንግ ፎርስ ለመሆን የሚችሉትን የሚሊተሪ ሶርስ ማሰባሰብና ማስፋፋት ጀመሩ ማለት ነው። By the 1982, the TPLF was in command of the considerable force with the major parts of Tigray under control. በ1982 ዋና የሚባሉትን የትግራይ ቦታዎች በሙሉ አንደር ኮንትሮል አድርገው ነበር እነዚህ ቲፒኤልኤፎች ማለት ነው። At this time, the EPLF was in critical condition due to the attack of the Derg launched under the Red Star campaign. ሬድ ስታር ካምፔን ማለት ምንድን ነው? ቅድም ያየነው ደርጎች ኢፒኤልኤፎች ወይ ደግሞ ኤርትራን ፒፕል ሊበርቲ ፍሮንት ላይ የሚያደርጉት ጥቃት ማለት ነው። ስለዚህ የቲፒኤልኤፍ በትግራይ አካባቢ በጣም መስፋፋትና ብዙ ቦታዎችን መያዝ ለኢፒኤልኤፍ ችግር ሆነባት። ምክንያቱም በዚህ ጋር ከደርግ ጋር ሬድ ስታር ካምፔን ላይ ፋይት እያደረገች ነው። አሁን ደግሞ ትግራይ ራሷን በጣም እያደራጀች ቲፒኤልኤፎች እየመጡባቸው ነው። ስለዚህ ኢፒኤልኤፍን ክሪቲካል ኮንዲሽን ውስጥ ከተታት ማለት ነው። In fact, the EPLF was saved from total destruction by the TPLF, who made a remarkable march along difficult terrains to Saleh and assisted the EPLF in pushing back the Derg army. ምንም ያህል ክሪቲካል ኮንዲሽን ውስጥ ቢያስገባውም ይሄ ኬዝ ማለት ነው በሆነ መንገድ ደግሞ ሴቭድ ሆኗል ወይ ደግሞ ከቶታል ዲስትራክሽን ሙሉ ለሙሉ ከመውደቅ ተርፏል በቲፒኤልኤፍ አማካኝነት። ምክንያቱም ሳሌህ እና የተለያዩ ቦታዎች ላይ ከደርግ ጋር በሚያደርገው ፋይት ቲፒኤልኤፍ ማለት ነው ደርግን ወደ ኋላ እየመለሰው ነበረ ወደ አዲስ አበባ ወደ ታች ምናምን ማለት ነው። ስለዚህ ዞሮ ደርግ አልፎ ኢፒኤልኤፍን እንዳያጠቃው መንገድ እየፈጠረለት ነበር ወይ ደግሞ እየተከላከለለት ነበረ ማለት ነው። The failure of the Red Star campaign ማለት ኤርትራን የማጥቃት ሀሳብ ማለት ነው was a turning point in the struggle between the Derg and North insurgents. የዚህ ፌሊየር በአጠቃላይ ኖርዘርን አካባቢ ላይ የነበሩ የደርግ ተፋላሚዎች ያበቃላቸው ነው። በቃ ይሄ እንደማይሳካ የገባቸው የኢፒኤልኤፍ ይሄን ነበረ። In 1984, the Derg celebrated the inauguration of the Workers' Party of Ethiopia and the 10th anniversary of the military government. ስለዚህ በ84 ምንድን ነበረ የወርከር ፓርቲ ኦፍ ኢትዮጵያ እና የ10ኛ ዓመት የሚሊተሪ ገቨርንመንት መመስረት እያከበረ ነበረ 10ኛ ዓመቱን ማለት ነው። The anniversary coincided with the severe famine in hit Ethiopia as a whole. እነሱ ይሄንን በሚያከብሩበት ጊዜ ደግሞ በተመሳሳይ ሰዓት ኢትዮጵያ ውስጥ ድርቅ እየተከሰተ ነበረ። In order to make political profit out of the Derg began massive resettlement of peasants of Tigray and Wallo in the areas most affected by the famine. ስለዚህ ይሄንን የድርቅ ኬዝ ተጠቅሞ ከሰው አቴንሽን ለማግኘት ማለት ነው ምን ያደርጋሉ? ሪሰትልመንት ማለት የሆነ የተፈናቀሉ ህዝቦችን ድጋሚ ሰትል እንዲያደርጉ ቦታ መፍጠር ማለት ነው። ስለዚህ ወሎ ውስጥ ትግራይ ውስጥና ሌላ በድርቅ ተመቶ የነበሩ ቦታዎች ላይ የተፈናቀሉ ሰዎችን ድጋሚ ሪሰትል ማድረግ ጀመረ። Part of the intention behind the resettlement program was the isolation of freedom fighter from rural population in the north.
ይሄ ሪሰትልመንት ወይ ደግሞ ድጋሚ ህዝቦችን የማስፈር ፕሮግራም ምንድን ነበረ? ጀስት ላይ ከእነሱን ሪሰት ለማድረግ አልነበርም ዋናው ጎሉ በየክፍለ ሀገሩ የሚነሱትን በየገጠሩ ማለት ነው የሚነሱትን ነፃነት ጠያቂ ተቃዋሚዎች እነሱን ለማሳረፍ ነበረ። Among with the resettlement program was villagization, concentration of peasants in a large village, which also intended to tighten control over the rural population. ከሪሰትልመንት ጋር አብሮ የተነሳው ኮንሰፕት ምንድን ነበረ? ቪሌጃይዜሽን ነው። ቪሌጃይዜሽን ማለት ደግሞ ሁሉንም ገበሬዎች ሰብስቦ በአንድ አካባቢ ማኖር ማለት ነው። ላይክ እንደምታውቁት የገበሬ ህይወት እዚህ ጋር እስከነ እርሻው እስከነ ምኑ አንድ ገበሬ ይኖራል። ከትልቅ ስፔስ በኋላ ደግሞ ሌላው ከትልቅ ስፔስ በኋላ ሌላው ነው። ስለዚህ በጣም ዲስኢንተግሬትድ የሆነና ኮንትሮል ለማድረግ የማይመች ነው። ስለዚህ ይህንን ሶልቭ ለማድረግ ቪሌጃይዜሽን ሁሉንም አምጥቶ በአንድ ቪሌጅ ካደረጋቸው በኋላ እነሱን በደንብ በሚሊተሪ ኮንትሮል ለማድረግ እንዲረዳ ማለት ነው። This created a favorable condition for the rise and growth of several movements fight for the national self-determination. በዚህም የተነሳ በጣም ይህን ጂኦግራፊ ላይ አጥንተነው ነበር። ምንድን ነው ህዝቡ ሳይፈልግ ነው በአንድ ሲስተም ውስጥ የሚያጠቃልሏቸው። ስለዚህ በራሳችን መኖር እንፈልጋለን፣ የነበርንበት ቦታ መሆን እንፈልጋለን። ስለዚህ ከአንድ ቦታ አንስቶ ወደ ሌላ ቦታ ሁሉንም አንድ ላይ ጭምቅ አድርጎ ሲያኖራቸው በኋላ ላይ ምንድነው የተከሰተው? ሁሉም ወደ ነበሩበት ሰፈራቸው ድጋሚ ተመለሱ ማለት ነው፣ ከሪሰትልመንቱ ተነስተው እና ብዙ ሰዎች ጥያቄ አንስተው ነበር ይህንን በመቃወም ምኑን ቪሌጃይዜሽን እና የሪሰትልመንት ፕሮግራሙን በመቃወም ማለት ነው። Among the movements, some of them already existed in the Oromo Liberation Front OLF ወይ ደግሞ ኦሮሞ ሊበሬሽን ፍሮንት ይህንን ከተቃወሙት መካከል አንደኛው ነው። ሲዳማ ሊበሬሽን ፍሮንት ሌላኛው ነው። the Oromo Islam Front OLF አሁንም the Afar Liberation Front እንዲሁም ደግሞ the ቤኒሻንጉል ሊበሬሽን ሙቭመንት ማለት ነው። and ጋምቤላ ሊበሬሽን ፍሮንት ጋምቤላ፣ ቤኒሻንጉል፣ አፋር፣ ኦሮሞ እስላም፣ ሲዳማ እና ኦሮሞ ሊበሬሽን ፍሮንት እነዚህ ሁሉ ሪሰትልመንቱን እና ቪሌጃይዜሽኑን በመቃወም ድጋሚ ራሳችን ዲተርማይንድ ሆነን የምንኖርበት መብት ይሰጠን ተብለው የየራሳቸውን ብሔር ወክለው የተነሱ ተቃዋሚዎች ነበሩ። እንዳትረሱ ጋምቤላ፣ ቤኒሻንጉል፣ እስላም ኦሮሞ እንዲሁም ደግሞ ኦሮሞ ኖርማል፣ ሲዳማ እነዚህ ተቃውሞ የወጡት ናቸው። አፋር peasant opposition of the Derg policies also benefited the TPLF። ሌላው TPLF እንዲያሸንፍ ደርግ እንዲወድቅ ምክንያት የሆነው የፒዛንት ሪቤሊየን ነው። The front won popular support with strengthen its power። ይሄ የፒዛንቶች ያደረጉት ተቃውሞ ከሁሉም አቅጣጫ ድጋፍን ያገኘ ነበረ። In a series of military victories, the front expanded the territory under control. And among the military victories, the particularly was very important ማለትም ብዙ ከደርግ ጋር በሚያደርጉት ጦርነቶች መካከል ያሸንፉ ነበር እነዚህ ፔዛንት ሪቤሊዮኖች ማለት ነው፣ የፔዛንት ኦፖዚሽኖች ማለት ነው። እና ቀስ በቀስ ፓወር እየያዙ መጡ ማለት ነው። In February 1989, the TPLF fighters scored a remarkable victory on the Derg army at Ndasilase Western. 10 of thousands of the soldiers of Derg army were captured ማለትም ትልቅ ድልን ካገኘበት ቦታ መካከል ቲፒኤልኤፍ ደርግ ላይ ማለት ነው። ይሄ እንደ ስላሴ አጠገብ ላይ ያደረጉት ጦርነት ነበረ ከደርግ ላይ እና በዚህ ጦርነት ላይ የቲፒኤልኤፍ ሜምበሮች ወይ ደግሞ ተዋጊዎች ብዙዎቹን በ10 ሺህ የሚቆጠሩ የደርግ አርሚዎችን ኮንትሮል ሰሬንደር አድርገው ነበርና ካፕቸር ይዘው ነበረ። ስለዚህ አሸንፏቸው ነበር በዚህ ጦርነት ላይ ማለት ነው። Many of their commanders were either killed in action or captured. እና እነዚህ 10 ሺህ የሚሆኑ ወታደሮች ግማሾቹ ተገለዋል፣ ሌሎቹ ደግሞ እጅ ሰጥተው ተይዘው ነበረ። The victory also helped the TPLF to capture artillery pieces and tank ምንድነው የመሳሪያ መድፎችን ይሄም ታንኮችን በአጠቃላይ ኦን እንዲያደርጉ የነሱ እንዲወስዱ ማለት ነው። ደርግ ይዞት የነበረውን ከነሱን የቀሙ ብዙ መሳሪያ ያገኙ። The victory of Ndasilase had two consequences. Firstly, it led to withdrawal of Derg troops from the whole Tigray. ከእንደስላሴ ጦርነት በኋላ ወይ ደግሞ እንደስላሴ የሚባሉ ቦታ ላይ ካገኙት ቪክቶሪ በኋላ ደርግ ሙሉ ለሙሉ ትግራይን ትቶ ወጣ። And this enabled TPLF to expand their scope of their struggle beyond Tigray. ይሄ ደግሞ ምን አደረጋቸው? ቲፒኤልኤፎች ትግላቸውን ትግራይ ውስጥ ብቻ ሳይሆን እየተስፋፉ ወደ አዲስ አበባ መምጣት ቀጠሉ ማለት ነው።
Secondly, the victory was crashing below to the fighting moral of the Derg army. ሌላው ምን ነው ይሄ ጦርነት ያደረሰባቸው ደርጎች ላይ ሞራላቸውን ከሰከሰው። በ10 ሺህ የሚቆጠር ወታደር ማጣት ቀላል አይደለም። ስለዚህ በቃ በሞራልም ተቀዛቀዙና ሞቲቬሽናቸው ሞራላቸው ቀዘቀዘ። Moreover, the victory and other immediate consequences. This was the attempt of high-ranking military officers to eliminate መንግስቱ from power. ይሄ ደግሞ ምን ይዞ መጣ? አዲስ አበባ ወይ ደግሞ ደርግ ራሱ ሲስተም ውስጥ የነበሩ ትላልቅ ኦፊሻል ባለስልጣናት ደርግን ለመፈንቀልና መንግስቱ ኃይለማርያም ፈንቅለው እነሱ ፓወር ለመያዝ ሙከራ እንዲያደርጉ ገፋፋቸው ማለት ነው። On 16 May 1989 በ1989 ሜይ 16 ላይ the officers staged a coup in አዲስ አበባ መንግስቱ ላይ የመፈንቅለ መንግስት አዲስ አበባ ላይ ያዘጋጁበት ማለት ነው። However, the coup was hastily begun to take the opportunity of Mengistu absence from the capital from he was in a state to visit East Germany. ይሄ ምንድነው? መንግስቱ በዚህ ሰዓት የት ሄዶ ነበር? ለመጎብኘት ኢስት ጀርመኒ ሄዶ ኢስት ጀርመኒ ሶሻሊስት ስለነበሩ ማለት ነው። እዛ ሄደና ለጉብኝት በሚሄድበት ጊዜ ይሄንን እድል በመጠቀም እዚህ የነበሩት ባለስልጣናት ደግሞ አለመኖሩን ተጠቅሞ በቃ በችኮላ የተደረገ ነገር ነው። በችኮላ መፈንቅለ መንግስት ሰሩበት። the coup failed. ነገር ግን ይሄ መፈንቅለ መንግስት አልሰራም። As it was within hours of failure, መንግስቱ flew back to አዲስ አበባ to take his revenge. ልክ ይሄ እንደተደረገ ሲሰማ በሰዓታት ውስጥ ማለት ነው መንግስቱ እየበረረ ወደ ኢትዮጵያ መጣ። እዛ ሁሉንም ሊበቀላቸው ማለት ነው ስላደረሱበት ክህደት። Then followed widespread arrests. All suspected officers were either executed or sentenced to serve in long term in prison. ምንድነው? ከተመለሰ በኋላ የጠረጠራቸውንና ከመፈንቅለ መንግስቱ ጋር ይያዛሉ ብሎ ያሰባቸውን ወታደሮች እና ኦፊሰሮች በሙሉ አሰራቸው፣ ግማሾቹን ገደላቸው እና ረጅም ዓመት እንዲታሰሩ አዘዘባቸው ማለት ነው። As a result, the army lost its best officers. በዚህ ምክንያት ምንድነው የተከሰተበት? ለደርግ ለራሱ ችግር ነበረ። በጣም ኢምፖርታንት የሚባሉ ኪ ቦታ ላይ የነበሩ ወታደሮች እና ባለስልጣናት ሁሉም ተገደሉ፣ ታሰሩ። ማን ያስተዳድር? ባዶውን ቀረ ማለት ነው። So the merciless punishment also demoralized the Derg officers and totally killed the fighting moral of the rank and file. ሌሎቹ የቀሩት አንዳንድ ባለስልጣናት ማለት ነው በቃ ሁሉም እንደተገደሉ ሲያዩ ዲሞራላይዝድ ሆኑ። መዋጋትም አልፈለጉም፣ መታገልም አልፈለጉም። ይሄ ሜርሲለስ የሆነ ማለት በጣም አላ ምህረት የሌለው ቅጣት ስለቀጣቸው ሁሉም ተበሳጩ። የተረፈም ሰው የለም። በቃ they just messed up ሆነ ሲስተሙ ማለት ነው። Henceforward the officers fought with less and less convictions while the rank and files deserted and surrendered in thousands. ከዚህ በኋላ የሚመጣው ትግሎችና ፋይቶች ላይ በቃ የደርግ በጣም እየቀነሰ ብዙዎቹ እየታሰሩ ብዙዎቹ እየተወሰዱ ፓወሩ እያሽቆለቆለ መጣ ማለት ነው። In addition to the internal problem, things went against the military government in international politics. ደርግ ከሀገር ውስጥ ብቻ አልነበረም ተቃውሞና መፈራረስ ሲገጥመው የነበረ ከውጭም ከኢንተርናሽናል ገቨርንመንት እንትን ሲገጥመው ነበረ። ዊክነሶች ነበሩት። This was the collapse of Soviet Union and the communist reign in Eastern Europe. አንድ የኮልድ ዋር ወደ ኢንዲንግ የሚመጣበት ሰዓት ነበር። ይሄኛው ኮልድ ዋር ደግሞ ወደ ኢንዲንግ የመጣበት ምክንያት አንደኛው የሶሻሊዝም ማብቃት ነበር። ማብቃት ሳይሆን ሶቪየት ዩኒየን ለሁሉም እንዲህ ነበር የምታስተዳድረው። ሳተላይት ካንትሪዎች አድርጋ ነበር። ሁሉም በሷ ስር የሚገኙትን ማቴሪያል ሰፕላይ ታደርጋለች፣ አይዲያ ፕሮቫይድ ታደርጋለች፣ ታሰለጥናቸዋለች ምናምን። ከዛ ግን የሆነ ሰዓት ላይ ኩዌስችን አደረጉ ራሳቸውን። ለምንድነው ይሄን ያህል ሶሻሊስት ሀገሮች ይሄን ሁሉ ነገር ፕሮቫይድ እያደረገን ያለ ነው? ዌስት ኦፍ ታይምም ኢነርጂ ነው ብለው ሁሉም ነገር ከት ካደረጉት በኋላ በሶሻሊስት ስር የነበሩትን ሀገራት በሙሉ ነው አፌክት ያደረገው፣ ኢትዮጵያንም ጨምሮ ማለት ነው። As a result, the military government not only lost its chief external support, but also faced open criticism in the retreat from the Soviet journalists and academians. ከሶቪየት ያጣነው ነገር የእሷን እገዛ መሳሪያ እንዲሁም ደግሞ ማበረታታት ብቻ አልነበረም። ጭራሽ ከጆርናሊስቶቹ የተማሩ የሶቪየት አይዲዮሎጂ አራማጆች በጣም ወቀሱት ደርግን ማለት ነው። ምክንያቱም የሆነ ሃርሽና ላይክ ዲሞክራቲክም ሂውማኒስቲክም ያልሆነ ነገር ስለሚሰራ ክሪቲሳይዝ አደረጉት ማለት ነው።
The half-hearted proclamation of a mixed economy in March 1990 was too late to change the situation for the better. ከዛ 1990 ላይ ደግሞ እንትን ሚክስድ ኢኮኖሚ ላስተዋውቅ ብሎ ኮማንድ ኢኮኖሚ ነበረ ሙሉ ለሙሉ በመንግስት የሚተዳደር። ከዛ ግን በቃ ህዝቡን ለማባበልና ስልጣን ላይ ለመቆየት ሲባል ሚክስድ ኢኮኖሚን ኢንትሮዲውስ አደረገ። ነገር ግን የሰውንና የተፈጠረውን ሜስ ለማስተካከል በጣም ረፍዶ ነበር ጊዜው። በሚክስድ ኢኮኖሚ ማስተካከል አልቻለም። The day of the military dictatorship were near their end, and hastening the downfall of the military dictatorship were actions taken by TPLF which be treated below. ማለት በዚህ በራሱ ውድቀት የመምራት ችግርና ቀስ በቀስ ደግሞ ቲፒኤልኤፎችም ይሄንን እድል ተጠቅሞ የሱን መዳከም በደንብ እየሰሩበት ነበር። ብዙ አክሽን እየወሰዱበት ነበረ። ስለ ቲፒኤልኤፍ እና በአጠቃላይ ጨርሶ ከስልጣን ሲወርድ ያለውን ፓርት በሚቀጥለው ርዕስ እናያለን። ለዛሬ ያዝኩት ይሄንን ነበረ። አመሰግናለሁ። ላይክ እና ሰብስክራይብ ማድረግ እንዳትረሱ። ቻው ቻው።